አየ ሰላም ሰላም እንኳን ለገና በዓል በሰላም አደረሳችሁ ኮሜዲያን ያሲን ረዲ ባራቱም አጣጫ በግራና በቀኝ ሐሴትና ደስታን በትኩረት ምንቀኝ በተከዘሽ ቀይ ባቆረፈች አድባር ጭንቀትና ድብርት ቆርጠን ለማባረር ተነስተናል የት በሲኒማ አምፔር ስንዛ ከ11 ሰዓት ተኩል ጀምሮ ላረፈደ ቃል አንደግም ስሚ ለቀረ ምናምንስ እኔን ከፋኛል በቃ አንቀርም ብሮ ይመቻ አቦ ኑ ኑ ኑ